አመሰግናለሁ በጣም። እንግዲህ እንዳልሽው ተሰብስበን ተቀምጠን ውሳኔ ባናሳልፍም ሁሉም ሰው በሚባል ደረጃ የኢትዮጵያ ፖለቲካ ኢትዮጵያም እንደ ሀገር ለውጥ ላይና ሽግግር ላይ መሆኗን እንስማማለን። እንዳልኩሽ አጠቃላይ ስምምነት አለ ከተወሰኑ አፈንጋጮች በስተቀር ማለት ነው። ግን ያ የመጀመሪያ አካባቢ ይባል እንደነበረው የሁሉም ነው የሚለው ነው ጥሩ የሚሆነው ይመስለኝ። ለአንድ አካል መስጠት ውድቀቱንም ለአንድ ለመስጠት መንደርደርን ያመጣል። እና ይሄ ለውጥ በመሰረቱ እነ ዶክተር አብይ የህዝቡን ስሜት አይተው እዛ ውስጥ ገቡ ነው የእኛ እምነት። የህዝቡ ጥያቄ ለዘመናት የነበረ ነበረ። በተለይ ደግሞ ባለፉት 3-4 ዓመታት በጣም ኃይለኛ 2007 ላይ 100% አሸንፈናል ካሉ በኋላ በኦሮሚያም በአማራም በደቡብ በተለያዩ ክልሎች ኃይለኛ የሆነ የህዝብ እምቢተኝነት ነበረ። ያ የለውጥ ሞተር ነው እነሱን ማዞራቸውና እዛ ውስጥ ገቡ ብለን የምናስበው። ስለዚህ መጨረሻ ላይ ለውጡን መስመር በማስያዝ ስርዓት በማስያዝ ካልሆነ በስተቀር ለውጡ የህዝቡ ነው፣ ለውጡ የወጣቱ ነው ብለን ነው የምናምነው። ወደዚህ ወደኋላ ስንመጣም ምናልባት ውድቀት ካለም የጠቅላላ የህዝብ ነው የሚሆነው፣ የሀገር ነው የሚሆነው። ለተወሰኑ ሰዎች ብቻ መስጠት ትክክል አይሆንም። በተለይ ደግሞ ደህና ደህናውን ሲሆን የእኛ ጭምር ነው፣ ሲበላሽ ደግሞ ይንከሌ ነው፣ ጥሩ አይሆንም። ያው ተደጋግሞ ተብለዋል። ጥሩ የሆኑ ወደ ዲሞክራሲያዊ ስርዓት ሊመሩን የሚችሉ ጥሩ በር ከፋች እርምጃዎች ተወስደዋል። ብዙ መዘርዘር አያስፈልግም። ከእስረኞች መፈታት ጀምሮ እስከ ጎረቤት ሀገራት ያለን ግንኙነት በአጠቃላይ በጣም መልካም፣ ምናልባት ለዘመናት ጥያቄ የሆኑ ለዲሞክራሲያዊ ስርዓት እርምጃም እንቅፋት የሆኑ ለምሳሌ እንደ አንዱን ብጠቅስልሽ የዛሬ ዓመት ከምናምን አካባቢ እስረኞች ይፈቱ የሚለው ኢቭን ለድርድር ቅድመ ሁኔታ ነበረ። የቀረ እስረኛ ቢኖር ኖሮ ምናልባት አሁንም ጥያቄ ውስጥ ይሆን ነበር፣ ወደ ሌላኛው መሻገር አይቻልም ነበር። ስለዚህ መልካም እርምጃዎች አሉ። ነገር ግን አሁን ቅድም እንዳልሽው ለውጥ ላይ ነን፣ ሽግግር ላይ ነን እንበል እንጂ በየት በኩል ነው ሽግግሩ የሚሄደው? ስንት ጊዜ ነው ሽግግር የሚባለው ጊዜ የሚወስደው? ማረፊያው የት ጋ ነው? የት ጋ ነው ከዚህ በኋላ ሽግግር አይደለም ብለን የምናቆመው የት ጋ ነው የሚለው ነገር ግልጽ አይደለም። የተጀመሩ ውይይቶች አሉ። እነሱ በደንብ መስመር ይዘው የፍኖተ ካርታ የሚባለውን ነገር ግልጽ አድርገው ማውጣትና ከዛ በኋላ እርቀ ሰላም ላይ መስራት ያለበት እርቀ ሰላም ላይ እንዲሰራ፣ ሪፎርም መስራት ያለበት ሪፎርም ላይ፣ ህዝቡ ደግሞ ተረጋጋ ምናምን በሚል ብቻ አይደለም ማረጋጋትን ብቻለው ግልጽ ያለ ከዚህ እስከዚህ ነው መንገዳችን፣ እዚህ ላይ የእናንተ አስተዋጽኦ ይሄ ነው የሚል በጣም ፍንትው ያለ ፍኖተ ካርታ እንደሚያስፈልግ እናምናለን። ብዙም እሱን እንገፋለን። ስለዚህ እኔም የኢትዮጵያ ፖለቲካ ከዚህ በኋላ ወደኋላ በማይመለስበት እኔ ሁለተኛውን አማራጭ ብዙ ጊዜ ማየትም መስማትም አልፈልግም፣ ምክንያቱም በጣም ከባድ ነው ብዬ ስለማስብ ወደ ህዝብ በፈቃዱ በመረጠውና በወደደው ወደሚተዳደርበት ስርዓት እንድንሄድ ነው የምለፋውም የምመኘውም የምፈልገውም በጣም ማለት ነው። ሌላ ወደፊት መደረግ ያለበትን በተመለከተ እውነት ለመናገር በጣም ውስብስብ ያለ ለረጅም ዘመናት የቆየ ችግር ነው ያለብን። አንድ ፍኖተ ካርታ ውስጥ መግባት አለበት ብዬ የማስበው የኢትዮጵያ ህዝብ በጣም በዘመናት በነበረ የአገዛዞች ቅጥቀጣ በጣም ብዙ የስነ ልቦና ችግር እንደደረሰበት እናያለን። በአብዛኛው ተጠራጣሪነት፣ ፍርሃት፣ አሁን ደግሞ ዘረኝነት ተጨምሮበታል። በጣም ውስብስብ ያደርገዋል። ይህ እንግዲህ ድህነትና ድንቁርና ላይ ሲበቅል ደግሞ ችግሩን በጣም የከፋ ያደርገዋል እና ከዚህ የሚያወጣን ብለን የምናስበው እኛ በአብዛኛው መሰራት አለበት ብለን ፑሽ የምናደርገው አገራዊ እርቅ ወይም ብሔራዊ እርቅ የምንለው ነው ማለት ነው። የሬሳ ከፍሎ ከመውሰድ ጀምሮ የልጅ አስከሬን ላይ እስከመቀመጥ ድረስ በጣም ከባድ ነገሮች የደረሱበት እኛም በአይናችን ያየ ነው። በማዕከላዊም፣ በቅሊንጦም፣ በዝዋይም በሌሎችም እስር ቤቶች ሰው የት እንደደረሰ አይታወቅም የሚባልበት እሱ የተሰማበት መስማቱን በራሱ ይበርዛል እና ብሔራዊ እርቅ መቅደም አለበት። እሱን ደግሞ በመንግስት ደረጃ በደንብ የተጀመሩ ነገሮች አሉ። የእርቅ ኮሚሽን እና የሰላም ሚኒስቴር ሌላም በጠቅላይ ሚኒስትሩ አነሳሽነት የተጀመሩ ነገሮች እንዳሉ አውቃለሁ። ግን
እንዳልኩሽ ፍኖተ ካርታው ከሌለና የት ጊዜ የትኛው የጊዜ ማዕቀፍ ላይ የትኛው ማህበረሰብ ላይ ይወድቃል የሚለው ግልጽ ስላልሆነ እየተሰራበት አይደለም። እንዳልኩሽ ችግሮቹ እየቀደሙ እየጠለፉ ነው ያሉት እና እሱን ለማስተካከል ከመንግስት በኩል ብዙ ይጠበቃል። ፍኖተ ካርታው ካለ ግን ሁሉም የራሱን ወስዶ ለመስራት ቢመቸው ይመስለኛል። በተረፈ እንግዲህ ያለፉት ጊዜያት በጣም ጥሩ ነገር የተሰራባቸውና መልካም እርምጃ የተወሰደባቸው ናቸው። ለወደፊት መንደርደሪያ በጣም በር ይከፍታሉ የሚል እምነት አለኝ። እስቲ እንግዲህ በመጨረሻ እርስዎ እንደ ፖለቲከኛ እንደ የሀገሪቱን ችግር እንደሚያውቀው ረጅም ጊዜ ፖለቲካ ውስጥ እንደቆየ ሰው እንዲነግሩኝ የምፈልገው በአገሪቱ ውስጥ በዚህ አመት ላይ በሚቀጥለው አመት ላይ ምርጫ ይደረጋል ተብሎ ይጠበቃል። ቁርጥ ያለ ነገር ገና አልታወቀም። በእርግጥ ግን አገሪቱ ባለባት የጸጥታ ችግር የምርጫ ቦርድ አሁን ባለው ቁመናና የፍርድ ቤቱ ገለልተኝነት ያው ከተጣላችሁ ወደ በምርጫው ማግስት ወደ ፍርድ ቤት ስለሆነ የምትሄዱት የፍርድ ቤቱ ገለልተኛነት፣ የምርጫ ቦርድ ቁመናና የሀገሪቱ በዚህ ሁኔታ ጸጥታ ችግር ባለባት ሀገር ምርጫው መደረግ አለበት ይላሉ? አስተያየቶትንን ለእኛ መቼስ በተደጋጋሚ ገልጸነዋል። በዚህ ሚዲያ ሽግግሩ ከምርጫው በላይ በጣም አስፈላጊ ነው ለእኛ በትክክልም ትኩረት ተደርጎ መሰራት አለበት ብለን የምናስበው ሽግግሩ ነው። ሽግግሩ መልካም ከሆነ የሚቀጥለው ምርጫ ማንም ያሸንፍ ማን ተመልሶ የሚመጣ ምርጫ አለ። በየአራት ዓመቱ ምን በለው በየአምስት ዓመቱ ሬጉላርሊ የሚመጣ ምርጫ አለ። እዚህኛው ላይ ያላሸነፈ ፓርቲ እዚያኛው ላይ ማሸነፍ ይችላል። ሽግግሩ ግን በዚህን ያህል ጊዜ ተደጋግሞ ይመጣል የሚባል አይደለም። አይመጣም ባይባል እንኳ በምን ያህል ጊዜ እንደሚመጣ እናውቀው። የሚያስከፍለው ዋጋ ደግሞ በጣም ከፍተኛ ነው እንዳየ ነው ማለት ነው። ስለዚህ ትኩረት ተሰጥቶ መሰራት አለበት ብለን የምናስበው ሽግግሩ ላይ ነው። ሽግግሩን ለምርጫው ቅድመ ሁኔታ ነው ያደረግነው እኛ። ሽግግሩ ላይ ለምሳሌ እንዳልኩሽ ብሔራዊ እርቅ መኖር አለበት ብለን እናስባለን። በዚህ በዘር በኩል ያለው መካረር መርገብ አለበት ብለን እናስባለን። በጣም የተለያዩ ልምዶች አሉ። የብዙ ሀገሮች ምክክርና ውይይት ቢደረግበት ማርገብ እንችላለን የሚል እምነት አለን። በተረፈ ለውጡ ተቋማዊ መሆን አለበት። አሁን በሚቻለው መጠን እየተሳተፍን ነው፣ በምርጫ ቦርድም በሌሎችም ሪፎርሞች ላይ የሰው ለውጥ መደረግ አለበት፣ የመዋቅር ለውጥ መደረግ አለበት። ለዛ ለተለወጠው ነገር ደግሞ የህግ ማዕቀፍ ያስፈልገዋል። ማንም ሄደ መጣ የሚለዋወጥ መሆን የለበትም። ማለት እንደ ሰውየው በጎ ፈቃድ ወይም እንደ ሴትዮዋ በጎ ፈቃድ መሆን የለበትም። አንድ ተቋም የህግ ማዕቀፍ ካለው በዛ መሰረት ይሰራል። ሌላው እንግዲህ ያው ሁላችንም እንደሰማ ነው የህዝብና ቤት ቆጠራውም ተራዝሟል። ስለዚህ እነዚህ ሁሉ ባሉበት ሁኔታ እንዴት ተብሎ ተንደርድሮ ወደ ምርጫ እንደሚገባ አላውቅም። በመሰረቱ ለንግግር ከቀረቡ ነገሮች አንዱ ነው እሱም ቢሆን። ስለዚህ የእኔ እምነት ለማራዘም ለንግግር ክፍት መሆን አለበት። ቢያንስ እንደው ቀንና ማታ ሰርተን እንጨርሳቸዋለን እነዚህን ነገሮች ከተባለ ቢደረግ እንግዲህ አላማችን ህዝብ በፈቀደውና በወደደው ይተዳደር ነው አይደለም። አንድም ቀን ቢሆን ባልወከለው ማደር የለበትም። ያ ማለት ግን እንደው ዝም ብለን አሁን ሬጉላር ይባላል ብዙ ጊዜ ተከታታይ ይባላል። ተከታታዮቹ እኮ የምናውቃቸው ናቸው አይደለም። 96% ከዛ 98 99 እዛ በ2007 100% አሸነፈ የተባለበት ነው። ከዚህ በኋላ 101% ለማድረግ ካልሆነ በስተቀር ምንም ትርጉም የለውም። ባይዘው የተከታታይ የሚለው ነገር እንደውም በጣም የተለየ የእውነት መሆን አለበት ብለን ነው የምናስበው። ከዚህ በፊት የነበሩትን ማስተማሪያ አድርጎ የሚያልፍ ያኛው ግን በሁሉም በአሸናፊውም በተሸናፊውም የታመነ መሆን አለበት። ሌላ ከዚሁ ጋር ይሄ በብሔረሰብ የተደራጁ ድርጅቶች በተቃዋሚ በኩል ያሉት አሸንፈናል ምርጫ ቦርድ ያረጋግጥልን የሚሉ ነው የሚመስሉት፣ ገና ካሁኑ ሳይደረግ ማለት ነው። እነዚህ ወደ ቀልባቸው መመለስ አለባቸው። ፌስቡክ ላይ ላይክ ካረገ ማለት መረጠ ማለት አይደለም። መጀመሪያ መራጭ ያለው ሌላ ቦታ ነው፣ የፌስቡክ ሰፈር ደግሞ ሌላ ነው። በገዢዎቹ በኩል ያሉት ደግሞ ልዩ ኃይል የሚሉት አላቸው፣ ሚዲያ አላቸው፣ ገንዘብ አላቸው። እነዚህ አሁን መጀመሪያ ውድድሩን እንደ ኮረጆ ሳይገለብጡ ያስደርጉታሉ። የመጀመሪያው ነገር ነው። መጀመሪያ ምክክር ከሌለ ማለት ነው።
ከዛ ከተሸነፉስ ደግሞ ያስረክባሉ ሌላ ሂደት ነው። ስለዚህ ለነዚህ መስመር ያለው ነገር ሳናስቀምጥ ባል ሰዓት ላይ እንደገና ሌላ የምርጫ ግርግር መጨመር ትክክል አይሆንም። ከወዲሁ ሰከን ብለን መንሰራቸው በጣም ብዙ ነገሮች እንዳሉ ነው የሚገባን። እንዳልኩሽ ለኛ ከሁሉ በላይ አገር ላይ ሰላምና መረጋጋት መኖሩ ለውጡ በትክክል የታለመለት ሁሉንም በሚያሳምን ደረጃ መሄዱ ነው አስፈልግ። ከዚያ በኋላ ማንንም ቢያሸንፍ በሚያመጣው ፖሊሲና ለሀገር ለህዝብም በሚያመጣው ጥቅም እየተመዘነ በኮንትራት ስልጣን እየተሰጠው ይሄዳል።